بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ودنا يتكبراته مسلم وندمتنا أهتوته እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላሂ ረቢል ዓለሚን። የዓለማቱ ጌታ አላህ ክብርና ምስጋና ለእርሱ ብቻ የተገባ ይሁን። አልሐምዱሊላህ በጣም ደህና ነኝ። አሐበኩሙላህ አለዚ አሐበብቱሙኒ ሊአጅሊህ፣ ለእርሱ ብላችሁ የወደዳችሁኝ አላህ ይውደዳችሁ፣ እኔም እወዳችኋለሁ። እንዴት ናችሁ? ሰላም ናችሁ? ዲን ወዱንያ ሁሉ ሸይ ተማም፣ ፈለሁ አልሐምድ ወሽክር፣ አልሐምዱሊላህ ሰላም ነው እኔም ጋር። አላሁመ ለከ አልሐምዱ ሐታ ተርዳ፣ አላሁመ ለከ አልሐምዱ ኢዛ ረዲት፣ አላሁመ ለከ አልሐምዱ በዕደ ሪዳ። መርሐባ። ዛሬ የመጨረሻው ክፍል ላይ እንገኛለን። አምላካችን አላህ ፍቃዱ ከሆነ የዛሬው የመጨረሻው ክፍላችን ክፍል 9 በቅዱስ ቁርአን ውስጥ የተወሱና የተጠቀሱ አንዳንድ ዱዓዎችን አንስተን እንማራለን። እኛም ለእናደርጋቸው የሚገቡ ጌታችንና አምላካችንን አላህን እንድንማጸንበት በቁርአን ውስጥ ብዙ ዱዓዎች ተጠቅሰዋል። ቀጥታ ጌታችን አላህ ራሱ የነገረን ነቢያቶች ምን አይነት ዱዓ ያደርጉ ነበር እንደዚሁ በቃል በፍርክ በመልአክና ጥቂት እንመለከታቸዋለን። ያው ሰዓት እንዳላረዝም ነው። አንድ ወንድሜ በግል ኢንቦክስ ሐሳብ አድርጎልኝ ነበር። ለጊዜው ለኔ አልታየኝም ትክክለኛ መስሎ፣ ለምን ሰዓቱን አታረዝመውም እያለኝ ነው። አንድ ሰዓት ከአንድ ሰዓት በላይ እኔ እንደውም ሰው ሲረዝምበት እየተሰላቸ ሙሉውን ላያዳምጥ ይችላል። ከ30 ደቂቃ እስከ 40 ደቂቃ ያለው እጥር ምጥን ያለ መልእክት የሚተላለፍበት ነው ብዬ ነው የመረጥኩትና እሱ እንዳለው በጣም ማርዘሙ እየቻልኩኝ፣ ነገር ግን የሚያመች ሆኖ አላገኘሁትም። ምናልባት አብዛኛዎቻችሁ የምትፈልጉት በጣም ማርዘሙን ከሆነ ይረዝማል። አይ በዚሁ ይቀጥል ከተባለ ደግሞ አላህ እስከፈቀደልን ጊዜ ድረስ እንቀጥላለን ማለት ነው። እና የትኛው ስሜት እንደተሰማችሁ ብትገልጹ መልካም ነው። አንዳንድ ዱዓዎችን እናነሳለን በዚህ የመጨረሻ ክፍል ላይ እኛም ትምህርት እንድናገኝበት። አንደኛው የአባታችን አደም አለይሂ ሰላም ዱዓን በተመለከተ ይሆናል። ሁላችንም እንደምናውቀው አደም አለይሂ ሰላም የመጀመሪያው ሰው ነው። የሰው ዘር ሁሉ ወላጅ አባት ነው። ከአላህ ዘንድም በነብይነት የተመረጠ የመጀመሪያው ነብይ ነው። አደም አለይሂ ሰላም ማለት ነው የሁላችንም ወላጅ አባታችን ነው። ከባለቤቱ ከእናታችን ሐዋ አለይሃ ሰላም ጋራ በጀነት ሲኖሩ በቀንደኛው ጠላታችን ሸይጣን ወይም በኢብሊስ አሳሳችነት አላህ የከለከላቸውን ዛፍ ተዳፈሩ። አትበቡ የተባሉትን ዛፍ ቀረቡ። ለመጀመሪያ ጊዜ በሰዎች ውስጥ የአላህን ትዕዛዝ በመጣስ ኃጢአት አሊፍ በጀመረ ማለት ነው። አትቅረቡ የተባሉትን ዛፍ በመቅረብ በመብላት ፈአዘለሁመ ሸይጣኑ አንሃ ይላል። ሸይጣንም ከሷ አንዳለጣቸው፣ አሳሳታቸው። ከተከለከሉት ነገር ወስደው እንዲበሉ ሸይጣን ምን አደረገ? በመገፋፋት አታለላቸው። ምክንያቱም የመጣው ወደ እነሱ በምንድን ነው? በደካማ ጎናቸው። መካሪ መስሎ ወደ እነሱ መጣና ምንድን ነበር ያላቸው? በሱረቱ አልዓራፍ ቁጥር 20 ላይ እንደተገለጸው فوسوس لهما الشيطان ليبدي لهما ما وري عنهما من سوءاتهما كافرته ገላቸው ተሸሽጎላቸው የነበረው የማይተፋፈሩበት የነበረውን ፕራይቬት ፓርታቸውን ሊገልጽባቸው በመፈለግ በድብቅ ንግግር እንዲህ በማለት ጎተጎታቸው ይላል። ምን ብሎ ነበር የጎተጎታቸው? ሁለቱን መልካም ወላጆቻችን ከኔ ነው የሚቆራረጠው ወይስ ከሚጽፉ ሰዎች ነው? ከኔ አይመስለኝም።
ምን አላቸው? ወቃለ ማ ነሃኩማ ረብኩማ አን ሃዚሂ ሸጀራ፣ ጌታችሁ አላህ እኮ ከዚህች ዛፍ አትቅረቡ ብሎ በፍጹም አልከለከላችሁም። ኢላ አን ተኩና መለከይን፣ ከመላእኮች እንዳትሆኑ ፈልጎ ነው እንጂ። አው ተኩና ሚነል ኻሊዲን፣ ወይንም ደግሞ ከዘላለም ዘውታሪዎች እንዳትሆኑ በማለት ፈልጎ ነው እንጂ ጌታችሁ ለሌላ ነገር አልከለከላችሁም። ይሄን ነገር ከበላችሁ፣ ይሄን ነገር ከወሰዳችሁ ዘላለም መኖር ትጀምራላችሁ፣ እንደ መላእኮች ሕያው ትሆናላችሁ፣ የማይቋረጥ የሆነ ንግስናም ይኖራችኋል ነው። ያ አደሙ ብሎ እንደጠራው ሀል አዱሉከ ዓላ ሸጀረት ልኹልድ ወሙልክ ላ የብላ፣ አደም ሆይ የመዘውተሪያ ዛፍ የሆነችዋን ልጠቁምህ ወይ ከበላሃት ሁሌም ሕያው ሆነህ የምትዘወትርባት የማይቋረጥ የሆነ ንግስናንም እንደዚሁ የምትሰጥህ የሆነ ማለት ነው። እና በዚህ መልክ ነበር እነሱን የወሰወሳቸው። ወቃሰመሁማ፣ ጭራሽም አለላቸው ኢኒ ለኩማ ለሚነ ናሲሒን፣ እኔ እናንተን ከሚመክሯችሁ ነኝ ሲልም ማለላቸው። ፈደላሁማ ቢጉሩር፣ በሽንገላው ወይም በማታለሉም አዋረዳቸው። ፈለማ ዛቀ ሸጀራ፣ ከዛፊቷም ወስደው በቀመሱ ጊዜ በደት ለሁማ ሰውአቱሁማ፣ ሀፍረተ ገላቸው ተገለጸችላቸው። አንደኛው የሌላውን ማየት ጀመረ ማለት ነው። ወጠፊቃ የኽሲፋኒ ዓለይሂማ ሚን ወረቅ ልጀና፣ ከጀነት ቅጠልን በመውሰድ እላያቸው ላይ መደረት፣ እላያቸው ላይ መሸፈንን ጀመሩ። ወናዳሁማ ረብሁማ፣ ጌታቸው አላህም እንዲህ ሲል ጠራቸው። አለም አንሃኩማ፣ አልከለከልኳችሁም ነበርን? አንቲልኩመ ሸጀራ፣ ከዚህች ዛፍ አትቅረቡ ብዬ ከልክያችሁ አልነበረም እንዴ? ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ ሸይጣን ለእናንተ ግልጽ ጠላት ነው ብዬስ አልነገርኳችሁም እንዴ አላቸው። ተመልከቱ፣ እዚህ ጋር የጌታችን የአላህ ወቀሳ ዒታቡ ተኽፊፍ ነው፣ ቀለል ያለ ነው፣ ይቅርታን እንዲጠይቁ የሚያነሳሳ ነው። በድርጊታቸው ተጸጽተው እሺ ይቅርታ አድርግልን እንዲሉ የሚያነሳሳ ነው። ተስፋ የሚያስቆርጥ ወይንም ደግሞ ሌላ የከፋ ነገር ሳይሆን እኔ ይሄን ነገር ከልክያችሁ አልነበረም ተግሳጽ ነው። ቀለል ያለ ተግሳጽ ዒታብ ወቀሳ ነው። መጀመሪያ አትቅረቡ ብዬ አልከለከልኳችሁም? ሸይጣንስ ለእናንተ ግልጽ ጠላታችሁ ነው፣ እንዳያታልላችሁ ተጠንቀቁ ብዬ አልነገርኳችሁም ነበር እንዴ? ከዛ ምንድን ነበር የአደምና የሐዋ መልስ? ይሄን ዱዓ እንግዲህ እኛ እንማረዋለን። ቃላ ሁለቱም አሉ ይላል፣ አደምም ሐዋም ዓለይሂም አሰላም ሁለቱም ምን አሉ? ረበና ጌታችን አላህ ሆይ አሉ። ረሱል ሰለላሁ ዐለይሂ ወሰለም በአብዛኛው ዱዓ ላይ ረበና የበዛበት ከሆነ ቃሉ ዱዓው ሙስተጃብ ነው ነው የሚሉ ጌታችን አላህ ሆይ ዘለምና አንፉሰና ነፍሳችንን በድለናል፣ ያንተን ትእዛዝ በመጣስ አትቅረቡ ካልከን ዛፍ ቀርበን በመውሰድ በልተናልና ህግህን በመጣስ ነፍስያችንን በደልን፣ ራሳችንን ለቅጣት ዳረግን። ወኢን ለም ተግፊር ለና፣ ለእኛ ግን ይቅር ባትለን ባትምርልን፣ ወተርሐምና ባታዝንልን፣ ለነኩነነ ሚነል ኻሲሪን፣ ከከሳሪዎች እንሆናለን። ተመልከቱ እንግዲህ ከድሮም ጀምሮ አባታችን እናታችን ሁለቱ ወላጆቻችን ምን ያውቃሉ? አላህ ጌታቸው እንደሆነ ያውቃሉ። ከሱ ውጭ የሚያድን እንደሌለ ያውቃሉ። ስለዚህም ረበና ብለው ጠሩት፣ ጌታችን አላህ ወይ በማለት አላህ የነሱ ጌታ መሆኑን በመመስከር ዱዓቸውን ጀመሩ። ሁለተኛ ኃጢአተኛ መሆናቸውን አመኑ። በትዕቢት አይደለም ይቅርታን የጠየቁት። ዘለምና አንፉሰና ነፍሳችንን በድለናል አሉ። ያንተን ህግ መጣስ ነፍስያን መበደል ነው። አላህን መበደል ሊሆን አይችልም። ጌታችን የሚዘለም አምላክ አይደለም። ሰውየው ዙልምን ቢሰራ በነፍሱ ላይ ነውና የሰራው። ዘለምና አንፉሰና ነፍሳችንን በድለናል በማለት ኃጢአተኛ መሆናቸውን አመኑ። ታዲያ ኃጢአተኛ የሆነ ሰው ምን ያስፈልገዋል ቢባል ምህረት ነው የሚያስፈልገው፣ ሌላ ምንም አይደለም። አላህ ደግሞ መሐሪ ጌታ ነውና ወኢን ለም ተግፊር ለና ለኛ ባትምረን
وترحمنا باتازنلم لنكونن من الخاسرين ككساري نونالن ኃጢያትን ካላህ ውጪ የሚምር የለም ማለት ነው። ኃጢያትን ካላህ ውጪ ይቅር የሚል የለም። ካላህ ሌላ ለባሮቹ የሚያዝንም የለም። ስለሌለም አንተው ባትመረንና ባታዝንልን ያሉት ወመን ይግፍሩ ዙኑበ ኢላ አላህ ኃጢያትን ካላህ በስተቀር ማንንም የሚምር የለም ማለት ኃጢያታችን እንዲደመሰስ ከፈለግን ኃጢያታችን ይቅርታን እንዲያገኝ ከፈለግን ኃጢያታችን እንዲታበስ ከፈለግን የአላህን ረህመት ብቻ ነው ተስፋ ልናደርግ የሚገባው። ነብይ ኃጢያትን ሊሰርዝ አይችልም። መልአክ ኃጢያትን ይቅር ሊል አይችልም። ሰው ኃጢያትን መማር አይችልም። የአላህ ስልጣን ብቻ ስለሆነ ወኢለም ተግፊር ለና ለኛ ባትምረን ወተርሐምና ባታዝንልን እንኳን አርህማን መሆኑን ድሮም ያውቁታል ማለት ነው። ጌታችን ማህሪነቱ ጥንትም የነበረ ነው። ከመጀመሪያዎቹ ወላጆቻችን ጀምሮ አርህማንነቱን ለሰዎች በተግባር የገለጸ ጌታ ነው። አላህ ያለማረው አላህ ያላዘነለት እጣ ፈንታው ደግሞ ምን ይሆናል የሚለውን እዚሁ ላይ ትምርትን አገኘ። ምን ለነኩነን ሚነል ኻሲሪ አንተ ባትምርና ባታዝነልን ከከሳሪዎች እንሆናለን። አላህ ያልማረው አላህ ያላዘነለት ከክስረት ውጪ ሌላ ነገር አያተርፍም ማለት ነው። አላህ ይጠብቀን። ስለዚህ የክስረት ሁሉ ክስረት ማለት የአላህ ረህመት የአላህ መግፊራ ያልደረሰው ባሪያ ነው። አንድ ባሪያን አላህ ይቅር ካለው ካዘነለት አይከስርም ማለት ነው፣ ድኗል ማለት ነው። ይሄንን የመጀመሪያዎቹ ወላጆቻችን እንኳን በሚገባ የሚያውቁት እውነት ነው። ዛሬም ይቅርታ የምንጠይቀው ኃጢያታችንን ይመረናል ብለን ተስፋ የምናደርግበት ያዝንልናል የምንለው አደምና ሐዋን ያዘነላቸውን ጌታ አላህን ነው፣ ሌላን አይደለም ማለት ነው። ይሄን ትምርት እንማራለን። ሁሌም ኃጢያት ላይ በወደቅን ቁጥር ረበና ዘለምና አንፍሰና ወኢን ለም ተግፊር ለና ወተርሐምና ለነኩነን ሚነል ኻሲሪን ማለት አለብን። ረቢ ዘለምቱ ነፍሲ وإن لم تغفر لي وترحمني أكن من الخاسرين بنطلا سينغولار ማለት ነው። ስለ ራሳችን ከፈለገን يا رب እንላለን። ربي ማለት ጌታዬ አላህ ወይ ማለት ነው። ظلمت نفسي نفسين በድያታለሁ፣ ያንተን ህግ በመጣስ ኃጢያት ላይ በመውደቅ ራሴን በድያለሁ። وإن لم تغفر لي وترحمني ይቅር ባትለኝ ባታዝንልኝ أكون من الخاسرين ከከሳሪዎች እሆናለሁ። ስለዚህ ይሄን ዱዓ ተምረናል። በጣም የሚገርመው ግን ምን እንደሆነ ታውቃላችሁ? አደምና ሐዋ እንዲህ ብለው ጌታቸውን አላህን ይቅርታ መጠየቅን እንዲህ ብለው ኢስቲግፋር መግባትን ከየት አመጡት? የትኛው ኡስታዝ አስተማራቸው ነው ጥያቄው። እኔና እናንተም ኡስታዞቻችን ናቸው የሚያስተምሩን። ኡስታዞቻችን ሐዲስን በማየት ቁርአንን በመቅራት ከኡስታዞቻችን እንማራለን እንዴት አድርገን አላህን መጠየቅ እንዳለብን። አደምና ሐዋ የመጀመሪያዎቹ ወላጆቻችን ናቸው። ከአደም በፊት ወንድ የለም፣ ከሐዋ በፊት ሴት የለም። እነዚህ ጌታቸውን እንዴት አድርገው ነው ይሄን ይቅርታ የጠየቁት? ከየት አመጡት ሲባል እጅግ የሚገርመው እንዲህ ብሎ ዱዓ እንዲያደርጉ ራሱ አላህ ራሱ ነው ያስተማራቸው። እንዲህ ብላችሁ ጠይቁኝ ልማራችሁ። እንዴት መጠየቅ እንኳን እንዳለብን ታላቁ መምህር ጌታችን አላህ ነበር ማለት ነው ለአደምና ለሐዋ ያስተማረው። ሱረቱል በቀራ ቁጥር 37 ላይ በግልጽ ነው የተቀመጠው። ምን ይላል ቁጥር 37 ሱረቱል በቀራ? ፈተለቃ አደሙ ሚን ረቢሂ ከሊማት። አደም አለይሂ ሰላም ከጌታው ከአላህ የነዚህን የምህረት ቃላትን ተቀበለ ይላል። አላህ ራሱን የሰጠው ማለት ነው። ረበና ዘለምና አንፍሰና ወኢን ለም ተግፊር ለና ወተርሐምና ለነኩነን ሚነል ኻሲሪን በማለት ዱዓ እንዲያደርግ አላህን እንዲለምን እራሱ አላህን ያስተማረው። ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደምም ከጌታው እነዚህን የምህረት ቃላትን ተቀበለ፣ ጌታውን ለመነ። አላህ ደግሞ እንዲሁ ለምነኝ ብቻ አላለውምና ስለተቀበለው ፈታበ ዓለይህ አላህ ተመለሰለት ይላል። ተውበቱን በመቀበል ጸጸቱን በመቀበል አላህም ተመለሰለት። ለምን ጌታችን ሊመለስ ቻለ?
ኢነሁ ሁወ ተዋቡ ረሂም እርሱ ለባሮቹ ተመላሽና አዛኝ ነውና ይለናል ጌታችን አላህ። ድሮም በባህሪው አላህ ምንድነው? አተዋብ ነው። ኢነሁ ሁወ ተዋብ አርሂም አርሂምም ነው፣ ተመላሽ ነው። አላህ አይጨክንም፣ አርሂም አዛኝ ነው። ስለዚህ በባህሪው ድሮም አተዋብና አርሂም ስለነበርኩኝ ለባሪያዎቼ ለሁለቱ ተመለስኩላቸው አለ። እነሱ ያረጉትን ዱዓ እኛም አላህ ዘንድ እጃችንን አንስተን ከለመን ነው። አላህ አሁንም ምንድነው? አተዋብ የሆነ ጌታ ነው። ለዚህ ነው ያ ተዋብ ቱብ አለይና ሲባል ብዙ ጊዜ አባቶች ዱዓ ሲያረጉ የምትሰሙት። ያ ተዋብ ለባሮችህ ተመላሽ የሆንክ ጌታ ሆይ እማትጨክን እማትቸኩል ለቅጣት ቱብ አለይና ለእኛም ተመለስልን፣ በእኛ ላይ ምህረትህን በመለገስ ተመለስልን። አንዴ ከተቆጣብን ጌታችን ከቁጣው የሚያተርፈን የለም የራሱ ራህመት ካልሆነ በስተቀር። ስለዚህም ይሄን ዱዓ ራሱ እንማራለን። አላህ ምህረትን ማድረግ የጀመረው የዛሬ 2000 ዓመት ወይም የዛሬ 2010 ዓመት አይደለም። ዓለማትን ከመፍጠሩም በፊት በባህሪው አተዋብ ለባሮቹ ተመላሽ ነው። አርራህማን እጅግ በጣም ሩህሩህ አዛኝ ነው። ይሄን ዱዓ መማር ይቻላል። በሌላም ቦታ ላይ የአደምና የሐዋን ይገልጽልናል ጌታችን። የሚገርመው ነገር መማር ብቻ አይደለም። የትኛው አንቀጽ እስካሁን እየተናገርኩ ያለሁት ከሆነ ሱረቱል በቀራ ማዕራፍ 2 ቁጥር 37 ብያለሁ። የመጀመሪያው ሱረቱል አዕራፍ ላይ ነው ያነበብኩት፣ በማዕራፍ 7 ላይ የነበረው ማለት ነው። ሸይጣን ያሳሳታቸውን ከሆነ ከቁጥር 20 እስከ 22 ማለት ነው። ይሄ ሱረቱል በቀራ 37 ነው። በተጨማሪ በሌላም ስፍራ ላይ አሁንም አደምን ምህረት እንዳደረገለትም ይነግረናል። ከምህረትም አልፎ ለነብይነት ሁሉ መረጠው። ከዓለማት ምርጦቹ አንዱ አባታችን አደም አለይሂ ሰላም ነው። ጀሃነም ይገባሉ እንዴ? ዘቢባ አደምና ሐዋ ጀሃነም ገብተውም አያውቁም፣ ወደፊትም አይገቡም። የጀነት ሰዎች ናቸው። አደምና ሐዋ ማን ነው ጀሃነም ይገባሉ ያለው? የተሳሳተ እምነት ነው። በጌታ አላህ ቃል ውስጥ በእስልምና እምነት ውስጥ ወላጆቻችን አደምና ሐዋ የጀነት እንጂ የጀሃነም አይደሉም። ጀሃነም አልገቡም፣ ወደፊትም አይገቡም። ሐታ የቂያም ቀን ጌታችን አላህ አደምን ከዘሮችህ መካከል 1000 ሰዎችን አውጣ፣ 999ኙ የጀሃነም ነው አንዱ የጀነት ነው እኮ ብሎ ጌታችን አላህ ለአደም እኮ ነው ትእዛዝ የሚሰጠው። ሰዎች የትንሣኤ ቀን መጀመሪያ ላይ ከአላህ እንዲያስታርቃቸው ከዚህ ከጭንቅ ቀን ወደ አላህ ይማልድላቸው ዘንድ ሰዎች ሁሉ በጠቅላላ መጀመሪያ ወደ ማን ነው የሚሄዱት? ወደ አደም እኮ ነው። አደም ዘንድ በመሄድ እኮ ነው እባክህ ወደ ጌታችን አማልደን የሚሉት። አደም ግን ለጌታው ከነበረው ክብር የተነሳ ለአላህ ከነበረው ታላቅነት የተነሳ ምንም ኃጢአቱን ይቅር ቢለውም ሀያ ይዘውና ጌታዬ ዛሬ ተቆጥቷል፣ እኔ በፊት አትብላ ያለኝን የዛፍንትን ወስጄ ስለበላሁኝ ፈርቼዋለሁ፣ ከኔ ወደ ተሻለው ሰው ሂዱ ብሎ ወደ ኑህ አለይሂ ሰላም ነው የሚልካቸው። ወደ ኑህ አላህ እንደማረው አይደለም አደም፣ እኛም እንኳን እናውቃለን፣ እርግጠኞች ነን። ለጌታው ያለው ክብር ለጌታው ያለው ታላቅነትና ፍርሃቻ ግን እዚህ ደረጃ አድርሶት ከኔ የተሻለ አለ ሂዱ ወደ ኑህ ይላቸዋል። ኑህ ዘንድ መጥተው ያንኑ ጥያቄ ያቀርባሉ። ፀሐይ ባናታችን ትይዩ አንድ ስንዝር ብቻ ርቃ ላባችን እንደ ኃጢአታችን እስከ ጉልበት እስከ ቁርጭምጭሚት እስከ ወገብ እስከ ትከሻችን ድረስ ሲያጠምቀን ሲያልበን ማለት ነው። አረ እንደው ጌታችን ቶሎ ውሳኔ ይወስንና እንድንገላገል አማልደን ሲሉት ኑህ አለይሂ ሰላምም ጌታዬ ዛሬ ተቆጥቷል፣ እኔ በማላውቀው ጉዳይ በልጄ ነገር ላይ አላህን ያድንልኝ ዘንድ ለምኜው ነበር ፈርቼዋለሁ በማለት ወደ ኢብራሂም ይልካል። ኢብራሂም አለይሂ ሰላምም የራሱን ዑዝር ያነሳል፣ ወደ ሙሳ ይልካቸዋል። ሙሳ አለይሂ ሰላምም የራሱን ዑዝር ያነሳል፣ ወደ ዒሳ ይልካቸዋል። ዒሳ ዘንድ ሲመጡም ዒሳ ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ ሙሐመድ ሂዱ ይላቸዋል። አብዱን እስጠፋሁ አላሁ ዐዘ ወጀል ወገፈረ ለሁ ማ ተቀደመ ሚን ዘንብሂ ወማ ተአኸር። አላህ ወደ መረጠው ያለፈውንም የሚመጣውንም ስህተቱን ሁሉ ይቅር ወዳለው ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ሂዱ ነው የሚላቸው። መጨረሻም ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይመጣሉ። አማልዱኝ በማለት እሳቸው ሲጠየቁ
አና ለሃ ይላሉ አለይሂ ሰላቱ ወሰላም። ለዚች ቀንማ እኔ ነኝ ያለሁላት፣ ለዚች ቀንማ እኔ ነኝ ያለሁላት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወዲያው ከአርሽ በታች ሄደው ስጁድ ያደርጋሉ ለጌታችን። አላህ ባሳወቃቸው መጠን አላህን ያመሰግናሉ በዛ ስጁድ ላይ ሆነው። መጨረሻ ላይ ጌታችን አላህ ያ ሙሐመድ ኢርፋዕ ራሰክ ይላል። ባሪያዬ ሙሐመድ ሆይ አለይሂ ሰላቱ ወሰላም ይበቃሃል፣ ራስህን ቀና አድርግ። ወሰል ቱዕጣ የምትፈልገውን ጠይቅ ይሰጥሃል። ወሽፋዕ ቱሸፋዕ አማልድ ምልጃህ ተቀባይነት ያገኛል። ይህንን ሲለኝ ጌታዬ አቁሉ ኡመቲ ኡመቲ ይላለሁ ኡመቴን ኡመቴን ጀነት ይላል። ሀዲሱ ሰፊ ነው። በፕሮግራም ራሱን በቻለ መልኩ በሰፊው ልንማረው እንችላለን። ስለዚህ አደም አለይሂ ሰላም ጀሃነም እሳት አልገባም አይገባምም። ነብይ ነው የጀነት ናቸው አላህ ይቅር ብሏቸዋልና ማለት ነው። ከዛም አልፎ ለመመረጣቸው ማስረጃው ካስፈለገ ሱረቱ አሊ ዒምራን ቁጥር 33 ማየት ይቻላል። የተሳሳቱ አመለካከቶች በአደምና በሐዋ ዙሪያ ሌሎች ቢያወሩ ቦታ ልንሰጠው አይገባም። አደምና ሐዋን የፈጠረው ጌታ አላህ እኔ ምሪያቸዋለሁ እኔ መርጫቸዋለሁ እያለ አልማርካቸውም አልመረጥካቸውም እንበለው እንደ ጌታችንን። ሱረቱ አሊ ዒምራን ማዕራፍ 3 ቁጥር 33 ላይ ምንድነው ያለው? ኢነላህ አስጠፋ አደመ። ተመልከቱ፣ እንደውም በዚክር እሱን ያስቀደመው በማውሳት አላህ አደምን መረጠው። ወኑሐን ኑሕ አለይሂ ሰላምንም መረጠው። ወአለ ኢብራሂም የኢብራሂምን ቤተሰቦችንም መረጠ። ወአለ ዒምራን የዒምራንንም ቤተሰብ መረጠ። ተግባባን? የዒምራን ቤተሰብ ማለት ዋሊዱ መርየም ማለት ነው። የሙሳ አባት ሳይሆን የመርየምን አባት። አለል ዓለሚን ከዓለማት አላህ መረጣቸው ይላል። አላህ ዘንድ ከተመረጡት መካከል አንዱ ማን ነው? አደም አለይሂ ሰላም ነው። ኃጢአቱ ይቅር ከመባልም አልፎ በጌታው በአላህ ዘንድ ተመርጧል። አላህ የመረጠውን ማንም ዝቅ ሊያደርገው አይችልም። ሱረቱ ጣሃ 122 ላይ ጌታችን ደግሞታል እንደዚሁ። ሱረቱ ጣሃ ማዕራፍ 20 ቁጥር 122 ላይ ثُمَّ اجْتَبَاهُ رَبُّهُ ከዛም ጌታው መረጠው። ፈታበ አለይ ላጠፋው ጥፋትም ተመለሰለት አላህ። ወሃዳ ቅኑን ጎዳና መራው ይላል። የቁርአን ሙፈሲሮች፣ ተርጓሚዎች፣ ሊቃውንት ምንድነው ምርጫው ሲባል ኢጅቲባኡ ኑቡዋ ይላሉ። ይሄ እስጢፋ ይሄ ኢጅቲባ የነብይነት ምርጫ ነው። ስለዚህ አደም ነብይ ነው። ለልጆቹ ነው የተላከው። ልጆቹን አስተምሯቸዋል። ዝርያዎቹን ስለ ተውሂድ ስለ ጌታ አላህ አንድነት ሰብኳቸዋል። ለዚህ ነው ተውሂድ ኑህ አለይሂ ሰላም ዘመን ድረስ አንድ የነበረው። ካነ الناሱ ኡመተን ዋሂዳ አንድ ህዝብ ነበሩ። የሚያመልኩት አንድ ጌታ ነው። ሃይማኖታቸው አንድ ሃይማኖት ኢስላም ነው። የፍርቃ ክፍፍል የለም። የሃይማኖት መለያየት አልነበረም በአደም ዘመን ለአንድ ሺህ ዓመታት ያህል ማለት ነው። ለአስር ክፍለ ዘመን በኑህ አለይሂ ሰላም ዘመን ነው ለመጀመሪያ ጊዜ ከሐቅ ጎዳና ማፈንገጥ የተጀመረው። ሰዎች በኢስላም ላይ ቀጥ ብለው አንዱን ጌታቸውን በብቸኝነት ያለ ሽርክ በተውሂድ እያመለኩ ሳለ በኑህ ዘመን ግን ሸይጣን እንግዳ ክስተቱን ጀመረ። ያ ክስተት ምን ነበር? አምስት ሷሊህ ሰዎች ይሞታሉ። ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስር የሚባሉ እነዚህ አምስቱ ሷሊሆች ሲሞቱ ሸይጣን በህይወት ወዳሉት ሰዎቹ መጣና የሞቱ ሰዎች መቃብር ዘንድ ሐውልትን ገንቡ አላቸው። ረጅም እቅድ ነው ያለው። ቀጥታ ዓላማውን አልጀመረም እንዳይነቃበት። በስማቸው ሐውልትን ገንቡ፣ አጠገባቸው ቁጭ በሉ። ሰዎቹ ትዝ ሲላችሁ ዒባዳቸው አምልኳቸውን ስታስታውሱ ለዒባዳ ያግዛችኋል አላቸው። ያንን ሰሩ። ሐውልቱን ግን አልተመለከም። ሐውልቱ ሸይጣንም ቶሎ መጀመር አልፈለገም። ተኽጢጥ አለዋ፣ ፕሮግራም አለው። ለትውልዶቹ ያዘጋጀው ጥፋት ነው። እነሱን ግን ዝም ብላችሁ ተቀመጡ ነው። ከዛስ ተራ ደረሳቸውና እነዚህ ሰዎችም ጠፉ። ይሄ ትውልድ ደግሞ ሲጠፋ ኋለኞቹ ዘሮቹ ሲተኩ አባቶቻቸው እነዚህን ሐውልት ለምንድን ነበር የገነቡት የሚለው ዒልሙ ተረሳ። እውቀቱ ለምን እንደነበረ
አላወቁም። ሸይጣን ያችን እቅዱን አመጣና ምን አለ? አባቶቻችሁኮ በእነዚህ ሐውልት ወደ አላህ ይቃረቡ ነበር፣ እነዚህን በመማፀን እነዚህን ወደ አላህ አድርሱኝ አቃርቡኝ በማለት አላህን ይለምኑት ነበር። ምን ታደርጋላችሁ እናንተስ አለ። ፈኑሲየ ልዕልሙ ወዑቢደት፣ ሐውልቱ የተገነባበት እውቀቱ ዓላማው ተረሳ፣ መመለክ ተጀመረ። ፈኽተለፉ ይላል ቁርአን። የዛኔ ነው ሰዎች ምን መሆን ጀመሩ? ተበታተኑ። የተውሂድ ሰዎችና የሽርክ ሰዎች። ፈብዓሰላሁ ነቢይን፣ አላህ ነቢያትንም መላክ ጀመረ። የመጀመሪያው ረሱል ስለዚህ ማን ነው? ኑሕ አለይሂ ሰላም ነው ማለት ነው። ወደዚህ ምድር ከተላኩት ረሱሎች አደም የመጀመሪያው ነቢይ ነው። አሁን ገብቷችኋል አይደለ? በዚህ መልክ ነበረ እና ወደ ትምህርታችን ስንመለስ አላህ እጅግ በጣም መሐሪ ጌታ ነው። በዚህ ምህረት ልንጠቀም ይገባል፣ ጊዜው ሳያልፍብን። ከሱ በስተቀር የሚምር ማንም የለም ነው የምንለው፣ እምነታችን ነው። ሁለተኛ፣ አሁንም እንደዚሁ ሌላ ነብይንም ማየት እንችላለን፣ አላህን የለመነ ኢብራሂም አለይሂ ሰላም። የኢብራሂምንም ዱዓ በጌታችን አላህ ቃል ውስጥ እናገኘዋለን። የካዕባን ቤት መሰረቱን ከገነባው በኋላ ኢብራሂም አለይሂ ሰላም ምንድን ነበር ሲያደርግ የነበረው? ሱረቱል በቀራ ላይ እንሂድ፣ ከቁጥር 126 እንጀምር። ወኢዝ ቃለ ኢብራሂሙ፣ ኢብራሂም አለይሂ ሰላም እንዲህ ባለ ጊዜ አስታውስ ይላል። ስለ ኢብራሂም ታሪክ እንኳ የሚነግረን ማን ነው? ጌታችን አላህ ራሱ ነው። በመለኮታዊ ቃሉ የኢብራሂምን ታሪክ ይነግረናል። ምን አለ? ረቢ፣ ጌታዬ አላህ ሆይ አለ። ጌታዬ አላህ ሆይ። ዚነት እህቴ፣ አሁን እያስተማርኩ ነው፣ ጥያቄ እየተቀበልኩ አይደለም። የማንን ጥያቄ ተቀብዬ የማንን መተው እችላለሁ? ይሄ ትምህርት ነው። አፉ ይቅርታሽ እህቴ። ወኢዝ ቃለ ኢብራሂሙ ረቢ፣ ጌታዬ ሆይ እጅዐል ሃዛ በለደን አሚና፣ ይህንን አገር መካን ሰላምና ጸጥታ የሰፈነበት አገር አድርገው አለ ኢብራሂም አለይሂ ሰላም። ወርዙቅ አህለሁ፣ ነዋሪዎቹንም ሲሳይን ስጣቸው፣ ረዝቃቸው። ሚነ ተመራት፣ ከየፍራፍሬው ከየአይነቱ ረዝቃቸው። ነገር ግን እነማንን ብቻ? መን አመነ ሚንሁም ቢላሂ ወልየውም ልአኺር፣ ከእነሱ ውስጥ በአላህና በመጨረሻው ቀን ያመነውን ብቻ ረዝቅ ሲሳይን ስጥ አለ፣ ዱዓ አረገ። ጌታችን አላህ ግን ምን አለ? አራህማን፣ ረሕመቱ ለፍጡራን ሁሉ የደረሰው ጌታ ቃለ ወመን ከፈር ላ፣ ባሪያ ኢብራሂም ወይ አረ የካደውንም ጭምር ነው መረዝቀው አለ። ያመነውን ብቻ ሳይሆን ለካዱትም ጌታ ነኝ ለካዱትም አምላካቸው ነኝና እነሱንም ጭምር ነው እኔ የምረዝቀው። ፈኡመቲዑሁ ቀሊላ፣ በዚች በዱንያ ላይ ጥቂትን አጣቅመዋለሁ። ወደ እኔ ተውበት ሳያደርግ ሳይመለስ በክህደቱ ከሞተ ደግሞ ثُمَّ أَضْطَرُّهُ إِلَى عَذَابِ النَّارِ، ወደ እሳት ቅጣትም በግድ እንዲመለስ አደርገዋለሁ። وبئس المصير، መመለሻው ምንኛ ከፋ ይላል። ተመልከቱ አሁን እዚህ ዱዓ ላይ አንደኛ የኢብራሂም ዱዓ መቅቡል መሆኑን በተጨባጭ እናያለን። ربي اجعل هذا بلدا آمنا، ይህንን አገር መካን ሰላም ጸጥታ የሰፈነበት አገር አድርገዋለሁ። ስቲል ነው አሁን ድረስ መካ ሐረመን አሚነን ነች፣ ሰላም የወረደባት ሀገር ነች። ሐረሰ አላሁ ሚን ከይድ ልአዕዳ፣ ከጠላት ተንኮል ከጠላት ሴራ አላህ ይጠብቃት። ሁለቱን ሐረሞች መካንና መዲናን አላህ ከክፋት ይጠብቃቸው፣ ነዋሪዎቹንም አላህ ከክፋት ይጠብቃቸው፣ መሪዎቹንም አላህ ያብጃቸው። ወደ ዲን ተመልሰው ለአላህና ለዲኑ የሚሰሩ የሚለፉ ያደርጋቸው። ሀገሪቷን ከክፋት ሁሉ አላህ ይጠብቃት። እና ያ ዱዓ ስቲል ነው አለ። አሁንም ስቲል ነው። ሀገሪቷ ምንድነች? ሰላም ጸጥታ የወረደባት ሀገር ነች። ወርዙቅ አህለሁ ሱብሃንአላህ፣ ነዋሪዎቹን መግባቸው። ሱብሃንአላህ፣ ምን አይነት ሪስክ እንዳለ ታውቃላችሁ። እንግዲህ በተለይ ሰዑዲ የምትኖሩ ሰው እስካሁን በሪስክ ነው የሚኖረው። ድርቅና ረሃብ አይታወቅም ሀገሪቷ ላይ። ያ ዱዓ እስካሁን አለ። ጭራሽ አንዳንዶቹ አንዳንድ አረቦች ሲናገሩ አሉ፣ ሰው እንደነገረኝ፣ እኛ ገና በኢብራሂም ዱዓ ነው ያለ ነው፣ እሱ እንኳ ሲጠናቀቅ የረሱል ሰለላሁ ዐለይሂ ወሰለም ዱዓ ይቀጥላል ይላሉ አሉ።
እንዴት እንደሚኖሩ ይሄን ያህል እንደሌላው ሳይለፉ ሳይጠሩ ሳይግሩ በነዳጁም ሆነ በሌላው ሲስተም አላህ እንዴት ያንበሸበሸ እንደሚያኖራቸው እንግዲህ የምታውቁት ነው። ለዲናቸው የሚሰሩበት አላህ ያድርጋቸው፣ ወደ ዲን ይመልሳቸው፣ ከአላህ ጋር የሚተዋወቁበት ያድርግላቸው። ግን ያ ዱዓ ስቲል ነው እየሰራ ነው። ሰላማዊ ሀገር ነው። ከየፍራፍሬው አላህ እየረዘቃቸው ነው። ማን አመነ ሚንሁም ቢላሂ ወልየውሚል አኺር። ይሄ የኢብራሂም ዱዓ ነበር። ከነሱ ውስጥ በአላህና በመጨረሻ ቀን ያመኑትን ብቻ ነበር ያለው። ጌታችን ግን ረህመቴ ለሁሉም ሰፊ ነው ብሎ ቃለ ወመን ከፈር፣ አረ የካደውንም ጭምር እያለ ነው። ይሄ ዌስተርኑን ዓለም ብታዩ ወደ ኤዥያም ስትሄዱ በአላህ የካዱ በጣዖታት የሚያምኑትን ሁሉ አላህ ሲሳይ ሰፊ ነው ብሎ እየረዘቃቸው ነው። ፀሐይ ሲወጣ ለሙስሊሞች ብቻ አይደለም የሚወጣው፣ ዝናቡ ሲዘንብ የሙስሊም ክልሎች ብቻ አይደለም መጥቶ የሚዘንበው፣ ረህመቱ ለፍጥረት ዓለሙ ነው። መሬት ውሃውን ተቀብላ ደግሞ የተለያዩ እጽዋቶችን አረንጓዴዎችን ስታበቅልም ለሁሉም ሰው ነው። የእንስሳት ውጤቶችንም ተዋጽኦዎችንም የሚጠቀመው የካደውም ያመነው ነው። ረህመቴ ሰፊ ነው፣ እኔ ለካደውም ጭምር ነው የምሰጠው። ተውበት ሳያደርግ ግን እንዳመኑ ሰዎች ወደ እኔ መንገድ ሳይመለስ ከሞተ ግን ዕጣ ፈንታው የቅያም ቀን ወደ እሳት መልሰዋለሁ፣ ዱንያ ላይ ግን እረዝቀዋለሁ ነው ያለው። አልከለክለውም። ለሽ ዱንያ ዋጋ የላትም አላህ ዘንድ። ረሱል ሰለላሁ ዐለይሂ ወሰለም ለው ካነት ዱንያ ተዚኑ ዒንደላሂ ጀናሐ በዑዳ ማ ሰቃ ሚንሃ ካፊሩን ሸርበተ ማአ። ዱንያ በጠቅላላ ዛሬ ዓለም ላይ ያለው የአንድ ቢልጌት ወይ የአንድ ሸኽ አላሙዲን ሳይሆን ዓለም ላይ ያለው ዱንያ በጠቅላላ ተከማችቶ ከድሮ እስከ ጥንት እስከ ዘላለሙ ያለው አላህ ዘንድ የትንኝ ክንፍ ያክል ክብደት ዋጋ ቢኖራት ኖሮ ካፊር አንድ ጉንጭ ውሃ አይጠጣም ነበር አሉ። በአላህ እየካደ በፈጠረው አምላክ እያሻረከ አንድ ጉንጭን ውሃ አላህ ባልፈቀደለት ነበር። እንዴት በአላህ መሬት እየኖረ አላህ የሰጠውን አየር እየተነፈሰ ተመልሶ በጌታው በአላህ ሲክድ እንዴት ውሃን በሰላም ይጠጣል? የራህመቱ ስፋት ግን ከዛ በላይ ነውና ዱንያም አላህ ዘንድ ዋጋ የላትምና እንደፈለጉ ይኖሩባታል። ይኸው መጎንጨት ብቻ ሳይሆን ግን ቀላል ነች። ፈኡመትዑሁ ቀሊላን ያለው ትንሽ ነው ማጣቀመው። ከአኼራ አንጻር ዱንያ ላይ ሺህ ዓመት መኖር ማለት አንድ ቀን ዋጋም ላይኖረው ይችላል። ከአኼራ አንጻር ሲታይ ሺህ ዓመት እንኳ ቢኖር ቀሊላ መድረሱ አይቀርም ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ዒሽ ማ ሺዕተ ብሏቸዋል። የፈለግከውን ያክል ኑር ዱንያን፣ ፈኢነከ መይት ሟች ነህ አይቀርልህም። የፈለግከውን ሰው ውደድ፣ ፈኢነከ ሙፋሪቁሁ መለየትህ አይቀርም። ይሄ ነው ዱንያ ማለት። ስለዚህም እኔ የካደውንም ጭምር እረዝቀዋለሁ፣ ረህመቴ ሰፊ ነው ለሁሉም። ثم اضطره الى عذاب النار ከዛም ወደ እሳት ቅጣት አስገድጄ ሳይቶበት የሞተውን መልሰዋለሁ። ተውፊቅ ተውበት አድርጎ ወደ ዲን ያመጣው የአላህ ተውፊቅ ነው። ይሄ የአላህ ተውፊቅ ነው። አላህ ጽናትን ይስጠን። وبئس المصير ምንኛ መመለሻይቷ አልহামዱሊላህ መመለሻይቷ ምንኛ ከፋ ይችላል። ከዛ በኋላ ድጋሚ ቁጥር 127 ላይም ይቀጥላል። ወኢዝ ይርፈዑ ኢብራሂሙ ልቀዋዒደ ሚነል በይቲ ወኢስማዒል። ኢብራሂም እንዲሁም ልጁ እስማዒል አለይሂም አሰላም የቤቱን ከዕባውን መሰረቱን ከፍ ካደረጉ በኋላ ይላል ምን አሉ? ረበና ጌታችን አላህ ሆይ አሉ፣ ተቀበል ሚና ከእኛ ስራችንን ተቀበለን። ኢነከ አንተ ሰሚዑ ልዓሊም አንተ ሰሚና አዋቂ ነህና አሉ። የህዲኩም ላህ ወይስሊሑ ባለኩም። እዚህ ዱዓ ላይ ደግሞ ምንድን ነው የምናገኘው ሲባል ስራቸውን ከሰሩ በኋላ የቤቱን መሰረት ከፍ ካደረጉ በኋላ መጀመሪያ ያደረጉት ዱዓ ምንድን ነው? ረበና ተቀበል ሚና ከእኛ ተቀበለን ያሉት። አላህ ይቀበላቸው ዘንድ ዱዓ አደረጉ። ስለዚህ እኛም አንድ ኸይር ስራ ሰርተን አላህ የሚወደውን ነገር ጌታችን አላህ ራሱ ወፍቆን ሰርተን ስናበቃ ያ ረቢ ተቀበለን ብለን ልንማጸነው ይገባል። እነሱም ያሉት ረበና ተቀበል ሚና ነው ያሉት፣ ከኛ ተቀበለን ውደድልን ነው ያሉት። ስራችንን አላህ ይወደውና ይቀበልልን ዘንድ እኛም የሰራነው መልካም ስራ ሰደቃም ይሁን ሌላ ነገር ካለን ያ ረቢ አንተው ተቀበለን።
ኢነከ አንተ ሰሚዕ አንተ የባሮችህን ጸሎት የባሮችህን ዱዓ የምትሰማ ጌታ ነህ አልዓሊም ንያቸውን ሁኔታቸውንም አዋቂ ነህና አሉ። አላህ ሰሚ ነው አዋቂም ነው። ስለዚህም ተቀበለን። ቀጠሉ 129 ረበና ጌታችን አላህ ሆይ ወባዓት ፊህም ረሱላን ሚንሁም ከነሱ ውስጥ ከራሳቸው ከአረቦቹ ከመካ ነዋሪዎች መልእክተኛን ላክላቸው። ወባዓት ፊህም ረሱላ ሚንሁም ከራሳቸው የሆነ ከጎሳቸው የሆነ መልእክተኛን አስነሳላቸው። የትሉ ዓለይህም አያቲክ ያንተን አንቀጾች በእነሱ ላይ የሚያነብላቸው። ወዩዓሊሙሁም ልኪታብ ወልሕክማ ጥበብን ሱናን መጽሐፉን ቁርአንን የሚያስተምራቸው የሆነ። ወዩዘኪህም ከሽርክና ከመሳሰሉ ኃጢአቶች ወንጀሎች የሚያጸዳቸው የሆነን መልእክተኛ ላክላቸው። ኢነከ አንተ ልዓዚዝ አንተ አሸናፊ ነህ፣ የሚከብድህ ነገር የለም ይሄን ለማድረግ። አልሐኪም በስራህ ደግሞ ድካ የደረስክ ጥበበኛ ነህ። ስለዚህ አሸናፊም አንተ ሆነ ፍጹም ጥበበኛው አንተ ነህ አሉ። ዱዓቸው መቅቡል ሆነ። የዱዓቸው ውጤት ማን ተነሳ? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አና ዳዕወቲ ኢብራሂም ዐለይሂ ሰላም እኔ የኢብራሂም ዱዓ ልመና ነበርኩ ነው ያሉት። የኢብራሂም ልመና ነበርኩ። ከዚህ አንጻር አላህንም ስንለምን እንደዚሁ አሸናፊነቱን መግለጽ አለብን። ምንም አይከብድህም። ኡስታዝሽን ወይ አጎትሽን ወይ ወንድምሽን ስትለምኝ አበዛሁብህ አከበድኩብህ ሊባል ይችላል። ነገር ግን ጌታችን ላይ የሚከብደው የለም። ኢነከ አንተ ልዓዚዝ አሸናፊ ነህ፣ አልሐኪም ጥበቡም ደሞ አለህ፣ ብልሃተኛ ነህ። ስለዚህ ነገሮችን ሁሉ ተገቢ ስፍራ ላይ ታስቀምጣቸዋለህና እባክህ ጌታችን ሆይ ይህንን አድርግልን በማለት ዱዓ አደረጉ ማለት ነው። እኛም የኢብራሂምን መንገድ ተከታዮች ነን። አላህን ልንለምነው ይገባል። ብዙ ዱዓዎች አሉ። ምናልባት መቀጠል ካለብን የሌሎች ነቢያቶችንም ዱዓ እያነሳን በቀጣዩ ክፍል ላይ ልናየው እንችላለን። ግን ያው ዛሬ የመጨረሻ ብዬ ስለጻፍኩኝ የመጨረሻነቱ በዚሁ ይብቃ። በክፍል 9 እስከዛሬ የዱዓን ምንነት አጠር ባለመልኩ በ9 ክፍሎች ተምረናል። አላህ የምንሰራበት ያደርገን። ሁላችንም አላህን ለማኝ መሆን አለብን። ትምህርቱ ያመለጣችሁ እዚሁ ፔጅ ውስጥ በመግባት ወደ ላይ እያወጣችሁ ማግኘት ትችላላችሁ። አይመጣልኝም ሳ የምትሉ አንዳንድ ወንድምና እህቶች ፔጁን ላይክ አይደለም ማድረግ የሚጠበቅባችሁ፣ ፎሎውም ብቻ አይደለም። ፎሎው ውስጥ ትገቡና ሲ ፈርስት የሚል አለ። ፎሎዊንግ ከሚለው ከነካችሁት በኋላ በቀኝ በኩል ሲ ፈርስት የሚል አለ ወይ በግራ፣ ያንን ሲ ፈርስት የሚለው እንኩት። ከዛ መጀመሪያ ላይ ይመጣላችኋል ማለት ነው። በሳምንት 3 ቀን ነው የምንማረው አላህ ከፈቀደ፣ ማክሰኞ፣ ሐሙስ፣ ቅዳሜ በኢትዮጵያ አቆጣጠር ከምሽቱ 2:30 ማለት ነው። እስካሁን በዚህ ፕሮግራም ነው ያለነው። አላህ ዱዓችንን ይስማን። ጀዛኩሙላሁ ኸይረል ጀዛ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ። ዚነት እህቴ ጥያቄሽን እስቲ አሁን ፖስት አድርጊው። እሺ፣ የረሳሁት አሁን ትዝ ነው ያለኝ። ኦንላይን ላይቭ ላይ ከሆንሽ ምንድን ነበር ጥያቄሽ? አለሽ ዚነት? ኦኬ፣ የለችም ማለት ነው እህታችን። መርሃባ። ያው በቀጣዩ እስክንገናኝ በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።